ሰላም እንዴናችሁ ውድና የተከበራችሁ የቻናላችን ተከታታዮች በዛሬው ዕለት ባዮሎጂ ቻፕተር 4ን ይዘንላችሁ ቀርበናል። ከዛ በፊት ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረጋችሁን እንዳት ወደ ትምህርታችን እናልፋለን። ባዮሎጂ ቻፕተር 4 Cellular Metabolism and Metabolic Disorder ሚል ነው። አብዛኛው የሴሉላር ሜታቦሊዝም የሚያካሂደውን ይሄን አጠር ባለ መልኩ በዲቴል ምናይ ይሆናል። ስለ ኢንዛይሞች፣ ፎቶሲንተሲስ፣ ሴሉላር ሬስፓይሬሽን ኢን አኒማልስ እነዚህ የመሳሰሉ ቶፒኮችን እንዲሁም ደግሞ ሜታቦሊክ ዲስኦርደርስ ያለውን በዚህ ዩኒት ምናይ ይሆናል። ቀጥታ እንጀምር። ሴሉላር ሜታቦሊዝም ማለት ምን ማለት ነው ከሚለው እንጀምራለን። living cells are constant activity ስለዚህ አብዛኛው living ሴሎች በኮንስታንት አክቲቪቲ ላይ ናቸው። ይሄ አክቲቪቲ ደግሞ ምን ይባላል ሚለው ወደ ኋላም እንመለሳለን። macromolecules are assembled and broken down, substances are transported across cell membrane and genetic instructions are transmitted ስለዚህ ሁሉ ጊዜ ሊቪንግ ሴላችን ለምሳሌ የሰውነታችንን ሴል ሙሉ ክፍላችንን ብንወስድ ዘወትር አክቲቪቲ ላይ ነው። ለምሳሌ አንዳንድ ማክሮሞሌኪውሎች ብሮከን ይሆናሉ፣ ከዛ ወደ ግሉኮስ እንደዛ ተቀይሮ ይሄ ደግሞ ወደ ሴል ሜምብሬን ይሄዳል። this genetic instruction ይሰጣል፣ ይሄ ትራንስፖርት ይሆናል። all these cellular activities require energy ስለዚህ ይሄ ሁሉ ፕሮሰስ በሰውነታችን ሲካሄድ ወይም ደግሞ በሊቪንግ ሴል ሲካሄድ ኢነርጂ ይፈልጋል። living organisms are unique in that they can extract energy from their environment ስለዚህ ህይወት ያላቸውን ልዩ የሚያደርገው ኤነርጂ የሚያገኙት ከኢንቫይሮንመንቱ ነው እንጂ በራሳቸው አይደለም። and use it to carry out activities ስለዚህ ያንን የተቀበሉትን ኢነርጂ ለምሳሌ እኛ ከጽዋት ነው ኢነርጂ የምናገኘው። የተቀበልነውን ኢነርጂ ደግሞ ለተለያየ አክቲቪቲ እናውላለን። ለምሳሌ ስንንቀሳቀስ፣ ስናድግ ይሄን ከጽዋት ያገኘነውን ኢነርጂ ተጠቅመን ነው ማለት ነው። but the basic question is how living organisms or their cell can extract energy from their environment ስለዚህ ዋናው ጥያቄ አሁን እኛ ኢነርጂን ከጽዋቶች ወይንም ከኤንቫይሮንመንቱ ምንወስድ ከሆነ እንዴት አድርገን ነው ምንወስደው ሚለው ወሳኝ ጥያቄ ነው። እና እንዴት አድርገው ነው ይሄን ኤነርጂ ወስደን ተጠቅመን በሰውነታችን የሆነ ኢነርጂ ዩዘብል የሚሆንበት ፕሮሰሱ እንዴት ነው ሚለውን ይሄ ሴሉላር ሜታቦሊዝም ይመልስልናል ማለት ነው። እና ይሄ ደግሞ በተለይ ኢንዛይም ሚዲየትድ ኬሚካል ሪአክሽን ነው። ኢንዛይም ይጠይቃል። ኢንዛይሞች ያው ካታላይዝ ለማድረግ ነው። ኖርማሊ ኢነርጂው የሚፈልግበትን ታይም with shortened period of time ሪአክሽኑን ላይ ኤፌክት ሳያመጡ ሪአክሽን ሬቱን የሚጨምሩልን ኢንዛይሞች ናቸው። those enzymes nacho takes place in living cell and hundreds of coordinated multi-step reactions fueled by energy obtained from nutrients በተለይ ደግሞ ጽዋት ደግሞ በዋናነት ኢነርጂ የሚያገኙት ከፀሐይ ነው። ስለዚህ የሁላችንም ኢነርጂ ሶርስ ሶላር ኢነርጂ ነው። ስለዚህ ultimately convert readily available material into the molecules required for growth and maintenance ስለዚህ እነዚህ ኢነርጂዎች ተጠቅመን ነው ከፀሐይ ኢነርጂ ፕላንቶች ያገኛሉ። ከፕላንት እኛ ደግሞ ወደ ኢነርጂ ኮንቨርት አድርገን to daily activity ለሙቭመንት ለግሮዝ እንጠቀማለን ማለት ነው። ቀጥታው ሜታቦሊዝም ማለት ምን ማለት ነው? ሜታቦሊዝም ስንል እንሰማለን ብዙ ጊዜ ምን ማለት ነው? it is the same of chemical reaction that takes place within each cell of living organism ስለዚህ እያንዳንዱ ሴል ላይ የሚካሄደው የኬሚካል ሪአክሽን ድምር ሜታቦሊዝም ይባላል። ያንን የተጠቀመውን ኢነርጂ ውስጥ ላይ ሪአክት ሲያረጉ
ያለው ቶታል ሪአክሽን ሜታቦሊዝም ይባላል። ሜታቦሊዝም በሁለት ልንከፍለው እንችላለን። ካታቦሊክ ሪአክሽን እና አናቦሊክ ሪአክሽን ብለን ማለት ነው። ካታቦሊክ ሪአክሽን ኮንቨርት ኒውትሪየንትስ ቱ ኢነርጂ ሲያደርግ አናቦሊክ ምንለው ደግሞ ሊድስ ቱ ሲንተሲስ ኦፍ ላርጅ ባዮሞሌኪውልስ። ስለዚህ አሁን ካታቦሊክ ምንለው ላርጅ የነበረውን ኒውትሪየንት የነበረውን ወደ ኢነርጂ ሲቀይርልን፣ አናቦሊክ ምንለው ሲንተሲስ ኦፍ ላርጅ ባዮሞሌኪውልስ ወደ ላርጅ ሲንተሲስ ያደርጋል። አድ እያደረገ ነው የሚሄደው። ስለዚህ ሜታቦሊዝም ምንለው የካታቦሊክ እና የአናቦሊክ ሪአክሽን ድምር ነው። ሰም ኦፍ ኬሚካል ሪአክሽን that takes place within each cell of living organism። ይሄን ያዙት። ቀጣይ ደግሞ in metabolism አሁን series of reaction in which product of one reaction is the substrate for the next reaction is called metabolic pathway ነው ተጠቅሞ ነው እንትን የሚለው። ለምሳሌ catabolic pathway breakdown largerun ወደ smaller breakdown ያደርጋል። ምኑ catabolic። anabolic ስንል ደግሞ it's build ያደርጋል። build larger molecule from smaller molecule, so ensuring the continual flow of energy within an organism. so energy ሁሉ ጊዜ ሳይቋረጥ ነው በሰውነታችን ፍሎ የሚያደርገው። እነዚህ ሁለት ሪአክሽኖች ደግሞ ቴክስ ፕሌስ ያደርጋሉ። ካታቦሊክ ምንለው ብሬክ ዳውን ያደርጋ፣ አናቦሊክ ደግሞ ቢውልድ ያደርጋ። የሁለቱ ድምር ደግሞ ሜታቦሊዝም ምንለው ማለት ነው። and the reactant and product of this chemical reaction are metabolites ይባላሉ ሪአክታንቶቹ። the major class of metabolite ምንላቸው እነዚህ ለምሳሌ ፕሮቲኖችን ልንወስድ እንችላለን፣ ካርቦሃይድሬት፣ ሊፒድ። እነዚህ ሜታቦላይት ምንላቸው ወይንም ደግሞ በሪአክታንት ፕሮዳክት የሆኑትን ሜታቦላይት እንላለን። ለምሳሌ ፕሮቲን፣ ካርቦሃይድሬት እነዚህን ልንጠቅስ እንችላለን ማለት ነው። so due to analytic challenge posed by this diversity, most studies require division into subset of metabolite, and the most common criteria for this distinction rely on hydrophilic and hydrophobic nature of metabolite። ስለዚህ ሜታቦላይት ምንላቸው ደግሞ ሁለት አይነት ኔቸር አላቸው። ሃይድሮፊሊክ ናቸው ወይም ደግሞ ዋተር ላቪንግ ናቸው ወይም ፖላር ምንላቸው፣ ወይም ደግሞ ሃይድሮፎቢክ ሊሆኑ ይችላሉ። ዋተር ሄቲንግ ምንላቸው ወይም ነን ፖላር ኔቸር ሊኖራቸው ይችላል። ለምሳሌ ፖላር ሜታቦላይት ምንላቸው soluble in aqueous solution ውሃ ውስጥ ይሟሟሉ። ለምሳሌ ሹገሮች፣ ፒራን፣ ፒራሚዳንስ፣ ኒውክሊዮታይድ እና ኒውክሊዮሳይድ ምንላቸው እነዚህ ፖላር ሜታቦላይት ምንላቸው ውስጥ ይጠቀሳሉ። እነዚህ ሜታቦላይቶች include most of reactants are products involving cellular respiration ላይ ለምሳሌ በግላይኮላይሲስ ሪአክሽን ቲሲኤ ሳይክል ምንለው ላይ በእነዚህ ላይ ምንጠቀማቸው ናቸው ፖላር ሜታቦላይትስ ምንላቸው። and in the production of building blocks for synthesis of large biopolymers such as DNA, RNA, protein, oligosaccharide ላይ እነዚህን ቢልድ የሚያደርጉልን ፖላር ሜታቦላይትስ ምንላቸው ሃይድሮፊሊክ የሆኑ ናቸው። ለምሳሌነት ጠቅሰናል እነማንን? ሹገር፣ ፒውራን፣ ፒራሚዳንስ ምንላቸው እነዚህ በተለይ ኒውክሊዮታይድ ውስጥ ያሉ ናቸው። ሶ እነዚህን አይተናል። the non polar ምንለው ደግሞ non polar ወይም hydrophobic metabolites are commonly ሊፒዶች ናቸው። ቅድም ያየነው ፖላሩ ሃይድሮፊሊክ የሆነው አኳስ ላይ ሶሉብል ነው። ይሄ ግን ሶሉብል አይደለም because they are lipids. this metabolites function in energy storage, membrane structure እና signal transduction ምንለው ላይ ፋንክሽን ያደርጋሉ። እነማ
and non-polar metabolites. So እነዚህን አይተናል። At cellular level of organization, the main chemical process of all living matter is similar, if not identical. This is true for animal, plants, fungi or bacteria. እንደዚህ cellular level ላይ የሆነ similar ነው. So this all living matter is made up of larger molecules. ስለዚህ ሁሉም living matter larger molecule ድምር ነው called proteins, which provide support and coordinate movement ላይ ለምሳሌ movement ስናደርግ ፕሮቲን ነው አብዛኛው ጊዜ and as catalyst enable chemical reaction ለምሳሌ ኢንዛይምን ልንወስድ እንችላለን ፕሮቲን ነው ለኬሚካል ሪአክሽን በፍጥነት ኬሚካል ሪአክት እንዲያደርግልን ያረጋል ስፔሲፊካሊ አንደር በተለይ ሚልድ ቴምፕሬቸር እና ሎው ኮንሰንትሬሽን ኒውትራል ኮንዲሽን ላይ ራን ያረጋል ይሄ ካታሊስት ወይም ኢንዛይም ምንለው so chemical reaction that takes place in living cell are similar as well ለምሳሌ በሰውም ላይ similar ነው green plants use energy of sunlight to convert water and carbon dioxide to carbohydrate ወይንም ወደ ስታርች ለምሳሌ እጽዋቶችን ብንወስድ ከፀሐይ የተቀበሉትን ኤነርጂ ወደ ውሃ ወደ ካርቦን ዳይኦክሳይድ ቀይሮ ከዛ ወደ ካርቦሃይድሬት የሚቀይሩበት ነው ወይንም ኦርጋኒክ የሆነውን ካርቦን ኮንቴኒንግ ነው ኦርጋኒክ ምንለው molecular oxygen. So the process of photosynthesis require energy in the form of sunlight. ይሄን በጣም ያዙት photosynthesis require energy in the form of sunlight no to split one water molecule into 1/2 of oxygen molecules which is oxidizing agent and 2 hydrogen atoms which is reducing agent each of which dissolve to hydrogen ion and 1 electron ስለዚህ ይሄን ወደ መጨረሻ ላይ ስለ ፎቶሲንተሲስ እና በጥልቀት ምና ይሆናል በዋናነት ይሄ ሐሳብ እናገረው እጽዋቶች የፀሐይን ኤነርጂ ተጠቅመው ውሃን ስፕሊት አድርገው ወደ ሃይድሮጂን እና ኦክሲጅን ከዛ እያንዳንዱ ደግሞ ዲዞልቭ ቱ ሃይድሮጂን አየን እና ወደ ኤሌክትሮን ተቀይሮ ከዛ በኋላ ነው ወደ ኤነርጂ የሚያገኙት ስለዚህ የሚፈልጉትን ኤነርጂ የሚያገኙት ማለት ነው through series of oxidation and reduction reaction electrons are transferred from donating molecule when oxidation ምንለው ለምሳሌ in the case of water to an accepting molecule which is reduction by series of chemical reaction this is reducing power may be coupled ultimately to reduction of carbon dioxide to the level of carbohydrate ይላል ይሄን ወደ ኋላም እንመለሳለን ብዙ እንትን አይልም in effect carbon dioxide accepts and bond with hydrogen forming carbohydrate ይፈጥራል በዋናነት የሚናገረው ማለት ነው ዘን ቀጥለን እስኪ ስለ enzymes and their role in metabolism so ቀጥለን እስኪ enzymes and their role in metabolism ኢንዛይሞች ያላቸው ሚና በሜታቦሊዝም ምን ሚና ይጫወታሉ ኢንዛይም ስንል የሪአክሽኑን ስፒድ የሚጨምርልን which lower activation energy የሪአክሽኑን activation energy lower በማድረግ የሪአክሽኑን ሬት ኢንክሪዝ የሚያደርጉልን ኢንዛይሞች ናቸው so ሜታቦሊዝም ላይ ቅድም ያየነው ሜታቦሊዝም ስር ካታቦሊዝም እና አናቦሊዝም አለ እዛ ላይ ለምሳሌ በኋላ ላይ እናያለን ሪስፓይሬሽን ምንድነው ካታቦሊዝም ነው ሜታቦሊዝም ፎቶሲንተሲስ ምንድነው ሚለው እናያለን እዚህ ላይ ደግሞ ኢንዛይሞች ያላቸው ሚና በዚህ ላይ ምንድነው ሚለው እናያለን
So most reactions within cell do not occur spontaneously instead of catalyst to get them started. ስለዚህ ካታላይዞች ያስፈልጋሉ። most reaction requires biological catalyst የምንለው ኢንዛይም ነው። biological catalyst enzyme ነው። enzymes are protein catalysts that speed biochemical reaction by facilitating the molecular rearrangement that support cell function. ይሄን በጣም መያዝ አለባችሁ። ኢንዛይም የምንለው ፕሮቲን ካታሊስት ነው። speed up biochemical reaction by facilitating the molecular rearrangement that support cell function. ይሄን እንዲህ በማድረግ ነው ኢንዛይሞች ስፒድ አፕ ያደርጋሉ ወይንም ካታላይዝ ያደርጋሉ። ኬሚካል ሪአክሽኖችን ካታላይዝ ያደርጋሉ። በዚህም ብዙ ሪአክሽኖች at fast rate react እንዲያደርጉ የሚረዳን ነው። enzymes bind with particular reactant until the chemical reaction occur then free themselves. ስለዚህ ሪአክሽኑ ከተካሄደ በኋላ ነፃ ሆነው ነው እንጂ ሪአክሽኑ ላይ የሚያመጡት ኢፌክት የለም ማለት ነው። so and numerous pathways involved building up and breaking down a cellular component. So these pathways አሉ and enzymes speed up reaction by lowering activation energy. ኢንዛይሞች ሪአክሽኑን ስፒድ አፕ የሚያደርጉት by lowering activation energy. ሪአክሽኑ የሚጠይቀውን አክቲቬሽን ኢነርጂ ሎወር በማድረግ ነው ስፒድ አፕ የሚያደርጉት። don't forget this, enzymes speed up reaction by lowering activation energy. So many enzymes change the shape of the shape when substrate binds. this term induced fit ምንለው አለ meaning ለምሳሌ change-ን እንትን ሲያደርግ fit ሲያደርግ induced fit ምንለው ነው። so this is it. then እስኪ ቀጥለን በተለይ ስለ ኢንዛይም 11ኛ ክፍል ያየነው ሐሳብ ነው የሚደግመው እንደ ሪቪዥንም ይሆንልናል። ሞር ምናቀው ሐሳብ ነው። አዲስ የተለየ ነገር እዚህ ላይ የለውም። ኬሚካል ኔቸር ኤንድ ክላሲፊኬሽን ኦፍ ኢንዛይምስ። ስለዚህ የኬሚካል ኔቸር እና ኢንዛይሞችን ክላሲፋይ እናርግ። ሶ all known enzymes are protein. ኢንዛይሞች እንደምናውቀው ፕሮቲን ናቸው። exceptions of recently discovered RNA ኢንዛይም ውጪ አብዛኛው ፕሮቲን ነው ኢንዛይም and in addition contain non protein groupoችንም contain ያደርጋል። so many enzymes require the presence of other compound cofactor before their catalyst activity can be exerted. ለምሳሌ ሆሎ ኢንዛይም ምንለው አለ። ሆሎ ኢንዛይም የአፖ ኢንዛይም እና የኮፋክተር ድምር ነው። ይሄን እንዳትረሱ። ሆሎ ኢንዛይም ምንለው ሆሎ ኢንዛይም የአፖ ኢንዛይም እና ፕላስ ኮፋክተር። አፖ ኢንዛይም ምንለው ኢትስ ፕሮቲን ፖርሽን የሆነው ኢንዛይሙ ፕሮቲን አለው። ኮፋክተር ምንለው this is ኮኢንዛይም ሊሆን ይችላል። ኮፋክተር ምንለው ፕሮስቴቲክ ግሩፕ እና ሜታል አየን አክቲቬተር። don't forget this. የነዚህ የሁለቱ ድምር ደግሞ ሆሎ ኢንዛይም ይባላል። አሁን ሆሎ ኢንዛይም ምንና ምንን ያካትታላልን? አፖ ኢንዛይምንና ኮፋክተሮችን። ኮፋክተር ደግሞ በስሩ ምን አለ? ሶስት ነገርን ይዟል። ምንን ኮኢንዛይምን፣ ፕሮስቴቲክ ግሩፕ እና ሜታል አየን አክቲቬተር። እነዚህን ወደ ኋላ ላይ እናያለን እያንዳንዳቸው። so thus on the basis of difference in chemical nature the enzymes can be described as follow. ለምሳሌ simple enzyme እንላቸው አለ። simple ምንለው በተለይ made up of only protein። simple ስንል ፕሮቲን ብቻ የያዘ ነው። ለምሳሌ digestive enzymes ይጠቀሳሉ። በዋናነት simple enzymes ናቸው። conjugated ምንለው it's formed of two part ሁለት ፓርቶች አሉት። ፕሮቲን ፓርት አለው called apo enzyme
እና ነን ፕሮቲን ፓርቱ ኮፋክተር። ስለዚህ አፖኢንዛይም እና ኮፋክተር አንድ ላይ ሆነው ሁለቱም ግሩፕ ፎርም የሚያደርጉት ኮንጁጌትድ ኤንዛይም ነው። the complete conjugate enzyme consists of apoenzyme and cofactor called holoenzyme። ቅድም ያልየ ነው የሁለቱ ድምር ደግሞ ሆሎኤንዛይም ይባላል። አፖኢንዛይም ያልነው ፕሮቲን ፓርቱ፣ ኮፋክተር ያልነው ነን ፕሮቲን ፓርቱ። በተለይ ኮፋክተርም በስሩ በሶስት ይከፈላል። ኮኢንዛይም፣ ፕሮስቴቲክ ግሩፕ እና ሜታላይን ያልነው ቅድም የጠቀስነው ሜታላይን አክቲቬተር ሶስቱንም ይይዛል። ለምሳሌ አሁን ፈተና ላይ ኮኢንዛይም ምንድነው? is it protein portion or non protein portion ስንል it's non protein ነው። ኮኢንዛይም non protein ነው። ኢንዛይም ግን ፕሮቲን ነው። so don't forget ኮፋክተር ስለሆነ ነው ኮኢንዛይሙ non protein ፓርት የሆነ ማለት ነው። so there can be enzymatic activity only when both components are present together. so cofactors simply ዳይቫለንት ሜታሊክ አይኖች ሊሆኑ ይችላል። ኮፋክተሮች እነዚህ ለምሳሌ ካልሲየም፣ ማግኒዚየም፣ ዚንክ እነዚህ ሊጠቀሱ ይችላሉ because this non protein organic compounds ናቸው። ሌላኛው ደግሞ ፕሮስቴቲክ ግሩፕ ምንላቸው those prosthetic group ምንለው ደግሞ firmly bound to apoenzyme ሆነው ለምሳሌ cytochromes are enzyme that possess porphyrins as their prosthetic group እነዚህ ናቸው። more of ለምሳሌ if instead of being more or less permanently bound to apoenzyme the cofactor attach itself to apoenzyme only at the time of reaction is called coenzyme. coenzyme ምንለው permanently binded አይሆኑም እንደ ፕሮስቴቲክ ግሩፕ፣ ነገር ግን ሪአክሽኑ ሲካሄድ ብቻ ባይንድ የሚሆኑ የኮፋክተር አይነቶች ኮኢንዛይምስ ናቸው። ሶ እሺ ለምሳሌ ሌላኛውን ሜታሎኢንዛይምስ ምንላቸው ምንድናቸው? ሜታሎኢንዛይምስ ሜታል ኮፋክተር ናቸው involving enzymatic reaction። ለምሳሌ ሞኖቫለንት ሊሆኑ ይችላሉ፣ ዳይቫለንት ካታይን ሊኖራቸው ይችላል። እነዚህ ደግሞ loosely held by the enzyme loosely ነው። ቅድም ያየነው ፕሮስቴቲክ firmly ነው bound to apoenzyme ያደረገው፣ ነገር ግን ሜታሎኢንዛይምስ loosely held ያደርጋሉ ሚለውን ከያዝን አሁን ለምሳሌ አይዞኢንዛይምስ ሚለውን ስናይ ደግሞ ሌላኛው at one time it was believed that organisms has only a single enzyme for a given step of metabolic reaction. It was later discovered that substrate may be acted upon a number of variety of enzyme producing the same product. ስለዚህ ቀደም ተብሎ አንድ ኦርጋኒዝም አንድ ሪአክሽን ለማካሄድ አንድ ሲንግል ኤንዛይም ብቻ ያስፈልገው ይባል ነበር። ቆይቶ ግን አሁን ላይ አንድ ሳብስታንት በተለያየ አክቶን variety of enzyme producing the same product ሊያደርግ ይችላል። ይሄ በተለይ የኢንዛይም አንዱ ካራክተር ውስጥ 11ኛ ክፍል ካስታውስን የሚጠቀስ ነው። so classes of enzyme based on substrate they act upon። ስለዚህ አሁን ኢንዛይሞችን አክት በሚያደርጉት ሳብስትሬት ላይ ዲፔንድ ሆነን ክላሲፋይ እናርግ። እስኪ ሜጀር ክላስስ ኦፍ ኢንዛይም በዚህ ቴብል ሶ ይሄን ቴብል በጣም ማስተውለን ልናይ የሚገባው ነው። ለምሳሌ እዚች ጋር ታይፕስ ኦፍ ሪአክሽን አለ፣ ደን ዲስክሪፕሽን አለ ስለምንድነው እነሱ፣ ደን ኤግዛምፕሎች አሉ። ይሄን ባጭሩ እናያለን። የኢንዛይም ክላሶች ናቸው። ይሄን ምና ይሆናል። ሶ ለምሳሌ የመጀመሪያው ኦክሲዴሽን ሪዳክሽን ምንለው ትራንስፈር ኦፍ ኤሌክትሮን ነው። ኦክሲዴሽን ሪዳክሽን አንዱ የኢንዛይም ታይፕ ኦፍ ሪአክሽን ኦክሲዴሽን ሪአክሽን ነው። እያየን ያለ ነው በዋናነት ሜጀር ክላስስ ኦፍ ኢንዛይም ነው። ሶ
የኢንዛይሞችን ክላስ ነው እያየን ያለነው። ለምሳሌ ኦክሲዴሽን ሪዳክሽን ላይ ትራንስፈር ኦፍ ኤሌክትሮን ነው። then example ኦክሲዶ ሪዳክቴዝስ እነዚህ ኦክሲዶ ሪዳክቴዝ ምንላቸው የኢንዛይም ክላሶች ኦክሲዴሽን ሪዳክሽን ሪአክሽን ላይ ኤሌክትሮኖችን ትራንስፈር ነው በማድረግ ሪአክሽኑ ሬቱን ስፒድ አፕ የሚያደርጉት። ትራንስፈረዝ ምንለው ኢንዛይም በተለይ ግሩፕ ትራንስፈር ነው ሪአክሽኑ ላይ ትራንስፈር ኦፍ ፋንክሽናል ግሩፕ from one molecule to another። ስለዚህ ትራንስፈሬዝ ስንል የኢንዛይም አይነቱ ትራንስፈሬዝ ሲሆን ግሩፕ ትራንስፈር ነው የሚያደርገው ፋንክሽናል ግሩፑን ነው ከአንድ ሞለኪውል ወደ ሌላ ሞለኪውል ፋንክሽናል ግሩፑን ትራንስፈር ያደርጋል ትራንስፈሬዝ። ኦክሲዶ ሪዳክቴዝ ምንለው ኦክሲዴሽን ሪዳክሽን ላይ ኤሌክትሮኖችን ትራንስፈር ያደርጋል። ሃይድሮላይሲስ ምንለው ኢንዛይም ሃይድሮሊሲስ ምንለው ኢንዛይም በሃይድሮላይሲስ ሪአክሽን ላይ is cleavage of bond by addition of water። ስለዚህ በተለይ ደግሞ አሁን ሃይድሮላይሲስ ምንለው ውሃን በመጠቀም ቦንድን ክሊቭ ማድረግ አይደለ? ሶ ለዚህ ሪአክሽን የሚያስፈልገን ኢንዛይም ታይፕ ሃይድሮላይሲስ ይባላል። ለምሳሌ ነን ሃይድሮላይቲክ ክሊቬጅ ወይም ስፕሊቲንግ ኦፍ ሞለኪል ባይ ነን ሃይድሮላይቲክ ፕሮሰስ ነው። ለዚህ የሚያስፈልገን ኢንዛይም ሊዬዝስ ይባላል። ለምሳሌ አይዞመሬሽን ምንለው ላይ ሪአሬንጅመንት ኦፍ አተም ቱ ፎርም አይዞመር ነው። አይዞመሬሽን ምንለው ሪአክሽን ምን ማለት ነው ስንል ለዚህ ሪአክሽን የሚያስፈልገን ኢንዛይም ክላስ አይዞመሬስ ይባላል። ሊጌሽን ዩዚንግ ኢንዛይም ፍሮም ኤቲፒ ዩዚንግ ኢነርጂ ፍሮም ኤቲፒ ለዚህ ሊጌሽን ላይ ለምሳሌ ሊጌሽን ምንለው ፎርሜሽን ኦፍ ካርበን ኤንድ አዘር ቦንድስ ዊዝ ኢነርጂ ፍሮም ኤቲፒ ነው። ሊጌዝስ ምንለው ኢንዛይም ያስፈልገናል። ሊጌዝ ስንል ሳይንተሳይዝ የሚያደርግ ነው የሚደምር እንደማለት ነው። እነዚህን ሪአክሽኖች ለምሳሌ በአጭሩ የመጀመሪያው ፊደላቸውን የኢንዛይም ክላስ በመያዝ ለምሳሌ OTHLIL አለ። እነዚህን አንድ ላይ ፊደሎችን በመያዝ ክላስ ታይፓቸውን ባጭሩ መለየት እንችላለን። ለምሳሌ በተለይ ይሄን ኢንዛይም ኔም ስንጽፍ ክላሱንም ማወቅ ስላለብን ባጭሩ እንደዛ ብንይዝ አሪፍ ይሆናል ማለት ነው። ቀጥታ አሁን እስኪ ሜካኒዝምስ ኦፍ ኢንዛይም አክሽን እንግባ። So mechanisms of enzyme catalyzed vary, but all are similar principles to other type of chemical catalyst ናቸው። ለምሳሌ ሜካኒዝሙን ስናይ an enzyme attracts substrate to its active site, catalyze the chemical reaction by which products are formed, then allow the product to dissociate or separate from enzyme surface እንዲሆን ያደርጋል። ለምሳሌ ያየን ያለነው ሜካኒዝምስ ኦፍ ኢንዛይም አክሽን እንዴት ነው ኢንዛይሞች ሪአክት ወይም ደግሞ ካታላይዝ የሚያደርጉት ምንለው አብዛኛው ቫሪ ቢያደርግም ነገር ግን ሲሚላር የሆነ ዌይ አላቸው። ለምሳሌ የኢንዛይሙ ሳብስትሬት አለ ፕሮዳክቱ enzyme attract substrate to its active site substrate አለ enzyme አለ so substrateውን attract ያደርጋል enzyme to active site then catalyze reaction using this then dissociate ይሆናል መጨረሻ ላይ ፕሮዳክቱ ማለት ነው። the combination formed by an enzyme and its substrate is ኢንዛይም ሳብስትሬት ኮምፕሌክስ ይፈጥርልናል። ለሁለቱም ኢንዛይሙም ሳብስትሬቱም ኮምባይን አድርገው ኢንዛይም ሳብስትሬት ኮምፕሌክስ then መጨረሻ ላይ ፕሮዳክቱ ዲሶሺየት ያደርጋል። the substrate are attracted to active site by electrostatic and hydrophobic forces which are called non-covalent bonds because they are physical attraction not chemical bond። ስለዚህ substrates are attracted
የሚሆኑት ወደ አክቲቭ ሳይት እንዴት ነው ስንል ሜካኒዝሙ ምንድነው ስንል ኤሌክትሮስታቲክ ኤንድ ሃይድሮፎቢክ ፎርስ ነው። ይሄ ደግሞ ነን ኮቫለንት ቦንድ ነው የሚለውን ፊዚካል አትራክሽን እንጂ ኬሚካል ቦንድ የሚፈጥርበት አይደለም። ሶ ቀጥለን እስኪ ፋክተርስ አፌክቲንግ ኢንዛይማቲክ አክቲቪቲ እኔ አሁን ኢንዛይም አክቲቪቲውን አፌክት የሚያደርግልን ፋክተሮች ምንድናቸው? በዋናነት ቴምፕሬቸር እና ፒኤች ነው። አፌክት ቴምፕሬቸር እንዴት ቴምፕሬቸር ኢንክሪዝ ሲያደርግ ካይኔቲክ ኢነርጂው ኦፍ ዳት ሞለኪውል ኦልሶ ኢንክሪዝ ያደርጋል። ለምሳሌ this means there is more random collision between molecules ነው more random ይሆናል። then catalyzed reaction by randomly colliding with substrate molecule increase temperature the rate of reaction forming more product ይሆናል። more productን ይሰጥልናል ኢንዛይሙ ቴምፕሬቸሩ ሲጨምር። ነገር ግን ቴምፕሬቸሩ ሲጨምር ቫይብሬሽናል ኢነርጂም አብሮ ይጨምራል። ለምሳሌ ስፔሲፊካሊ in this case enzyme molecules which puts strain ወይንም damage on bonds that hold together ከልክ በላይ ሲጨምር ቦንዱንም አፌክት ያደርጋል ወይንም ዳሜጅ ያደርጋል። so as temperature increase more bonds especially the weaker hydrogen and ionic bond will break as the result of this strain. Breaking bond will within the enzyme will cause active site to change the shape. ስለዚህ ይሄ ነው በዋናነት አፌክት የሚያደርገው ቴምፕሬቸሩ የአክቲቭ ሳይቱን ሼፕ በመቀየር ነው። ቴምፕሬቸሩ እላፊ ያለ ልክ ኢንክሪዝ ሲያደርግ የኢንዛይሙ አክቲቭ ሳይት ሼፑ ይቀየራል። ይሄ መቀየሩ ደግሞ less complementary to the shape of substrate ይሆናል። then less likely to catalyze reaction. ስለዚህ ሪአክሽኑን catalyze ሊያደርግ አይችልም because ፊት የሚያደርግበት ሼፑ ተቀይሯል። በምን የተነሳ ቴምፕሬቸሩ ያለ ልክ ስለጨመረ ወይንም ደግሞ ኢንዛይሙ ራሱ ዲኔቸርድ ሊሆን ይችላል ወይንም no longer function። ስለዚህ enzyme the temperature at which maximum rate of reaction occur is called enzymes optimum temperature ላይ ነው። ስለዚህ አሁን ቴምፕሬቸር አፌክት ያደርጋል ስንል ቴምፕሬቸሩ ሲጨምር ኢንዛይም ሪአክሽኑም ይጨምራል ስንል this reaction የሚጨምርበት ቴምፕሬቸሩ ኦፕቲመም ከሆነ እንጂ ቴምፕሬቸሩ ያለ ልክ የሚጨምር ከሆነ ኢንዛይሙ ዲኔቸር ሊሆን ይችላል። አክቲቭ ሳይቱንም ሼፑን ሊቀይር ይችላል ማለት ነው። በዋናነት የሚያነሳው በዛ ነው። and pH ለምሳሌ pH acidity ወይንም basicity የምንለው እንዴት ነው ኢንዛይሙን አፌክት የሚያደርገው የሚለውን ስናይ እሱን ስናይ pH is a measure of hydrogen ion concentration, therefore a good indicator of hydrogen ion concentration. ለምሳሌ pH ስንል ሃይድሮጅን አየን ኮንሰንትሬሽኑን ነው የሚገልጽልን። ለምሳሌ pH ሎው ነው ስንል ሃይ ምን ሃይድሮጅን ኮንሰንትሬሽን አለ፣ ሎው OH ኮንሰንትሬሽን አለ ማለት ነው። ለምሳሌ በዚህ ኬዝ ለምሳሌ ዲፈረንት ኢንዛይም ዲፈረንት ኦፕቲመም pH አላቸው። የተለያየ ኢንዛይም የተለያየ ኦፕቲመም የሚሄዱበት pH አላቸው ማለት ነው። ሶ በዚህ pH ነው ኦፕቲመም ከሆነ ነው any change in pH above or below the optimum will quickly cause a decrease in rate of reaction. ስለዚህ pHን የሚጨምር ወይም የሚቀንስ ከሆነ rate of reactionን ይቀንሳል ማለት ነው። complementary or active ሳይቱም እዚህ ላይ ሼፑን ሊቀይር ይችላል ሚለው ነው። so substrate and enzyme concentration እንይ እስኪ። አሁን substrate አለ enzyme concentration እንይ። so ለምሳሌ substrate concentration increase substrate concentration increase rate of reaction because more substrate molecule will colliding with enzyme and more product formed. so
ለምሳሌ ሳብስትሬት ኮንሰንትሬሽኑ ኢንዛይሙ ላይ ሪአክት የሚያደርጉትን ሳብስትሬት ኮንሰንትሬሽን ስንጨምር የኢንዛይሙ ሪአክሽን አብሮ ፕሮዲዩስ የሚያደርገው ፕሮዳክትም ይጨምራል። ነገር ግን እስከሆነ ሳቹሬትድ እስኪሆን ድረስ ነው። however ለምሳሌ increase no effect at rate of reaction since substrate concentration is no longer be limiting factor ለምሳሌ the enzyme will effectively become saturated ይሆናል። የሆነ ቦታ ላይ ሲደርስ ማክሲመም substrate saturate ሲሆን ከዛ ወዲህ እንጃም የፈለግነውን substrate ብንጨምርም የኢንዛይም ፕሮዳክት ፎርሜሽኑ አይጨምርልንም ማለት ነው። ሶ ኢንዛይም ኮንሰንትሬሽን ስናይ የኢንዛይሙን ኮንሰንትሬሽን ስንጨምር አብሮ ይጨምራል ኮላይድ የሚያደርግበት ነገር ግን ብዙ ሲሆን to only have effect upon certain concentration and enzyme concentration is no longer limiting factor ቀጥለን እስኪ ኢንዛይም ኢንሂቢተሮችን ኢንሂቢተር ስንል የሚያስቆሙ ኢንሂቢት የሚያደርጉ ሪአክሽኑ እንዳይካሄድ የሚያደርጉ ኢንዛይሞች ኢንዛይም ኢንሂቢተርስ ለምሳሌ ሪቨርሲብል ምንለው ጋር ሁለት አሉ ኮምፒቲቲቭ ኢንሂቢሽን ኤንድ ነን ኮምፒቲቲቭ ኢንሂቢሽን አለ ኮምፒቲቲቭ ኢንሂቢሽን ምንለው ይሄ ኢንሂቢተር ነው ማለት ሪአክሽኑ ኢንዛይሙ ቀጥሎ ሪአክት እንዳያደርግ የሚገድብ ነው የሚከለክል ነው ለምሳሌ ኮምፒቲቲቭ ስንል it is similar to the substrate molecule bind to active site and prevent binding of actual substrate ከሳብስትሬቱ ጋር ሼፑ ተመሳሳይ ነው የኮምፒቲቲቭ ኢንሂቢተሩ ወይንም ኮምፒቲቲቭ ኢንሂቢሽን ራሱ እንደ ሳብስትሬት ሆኖ ነው ሼፑ እንደ ሳብስትሬት ተመሳሳይ ነው ኢንዛይሙ አክቲቭ ሳይት ላይ ሄዶ አታችድ ይሆናል ከዛ የኢንዛይሙን ከሳብስትሬት ጋር የሚያደርገውን ሪአክሽን ኢንሂቢት ያደርጋል ለምሳሌ ፔኒሲሊን ማየት እንችላለን ፔኒሲሊን is competitive inhibitor non competitive ስንል ደግሞ it's bind to enzymes at location of other than active site non competitive ሲሆን ኢንዛይሙ ፓርት ላይ ሌላ ቦታ ነው አታችድ የሚሆነው እንጂ እንደ ኮምፒቲቲቭ ከሳብስትሬቱ ጋር ሲሚላር ወይም ሪዘምብል ሼፕ የለውም ነገር ግን አዘር ቦታ አዘር ሎኬሽን አታችድ ሆኖ የኢንዛይሙን ሪአክሽን ፕሪቨንት ባይንዲንግ ኦፍ አክቹዋል ሳብስትሬት ያረጋል ማለት ነው የሁለቱ ልዩነት ይሄን ይመስላል ለምሳሌ ነን ኮምፒቲቲቭ ምንለው ሌላ ስሙ allostric inhibition ምንለው ነው ወይንም ኔጌቲቭ ፊድባክ ምንለው ነው አክቲቬተርስ ምንላቸው እነዚህ ኮንትሮል ስቲሙሌሽን ኦፍ ኢንዛይምስ ናቸው አክቲቬተር ደግሞ የኢንሂቢሽን ተቃራኒዎች ናቸው ለምሳሌ ቀጣዩ ደግሞ irreversible inhibition ምንለው ቀድም ያለኝ ነው ሁለቱ ኮምፒቲቲቭ እና ነን ኮምፒቲቲቭ reversible inhibition ሲሆኑ irreversible ምንለው it's not reversed means often contain reactive functional group ነው ለምሳሌ irreversible ነው ከዛኛው የሚለየው irreversible inhibitor are generally specific for one class of enzyme and do not inactivate all protein they do not function by destroying protein structure but by specifically altering the active site of their target ስለዚህ የአክቲቭ ሳይቱን ኦልተር በማድረግ ነው የሚያካሂዱት በቀጣይ እስኪ ባዮኢነርጄቲክስ ኤንድ ባዮሳይንቲስት ሚለውን እናያለን ፓርት 2 ይዘንላችሁ ምንቀርብ ይሆናል ለዛሬ በዚህ እናበቃለን ስለተከታተላችሁ እናመሰግናለን ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ መልካም ጊዜ መልካም ቆይታ ቻው ቻው